ሰላም ጅብሪል እንደምን ነህ? አልሐምዱሊላህ እንዴት ነህ? አንድ ማህበራዊ ሚዲያ ላይ የሚተላለፍ መልእክትን ተመልክተው ምንድነው ማለት እኛ የተመለከትነው አንዲት መምህር ይዛው ሄዳለች አልጠፋም የሚል ነገር አፈራክቶ የተመለከትነው። ታዲያ እናቴ ነች የደወለችልኝ መጀመሪያ ከመስራ ቤት ሆና ደወለችልኝ። እናቴ ደውላ ጅብሪል እኔ አሁን ቢሮ ሆኜ አይቼሽ ነው በዚህ የብዙዎችን ልብ የሰበረው የህፃን ማርኮን ጉዳይ በየዕለቱ የተለያዩ ሐሳቦች እየተነሱበት ይገኛሉ። በጉራማይሌ ሚዲያ ህፃን ማርኮን ጉድጓድ ውስጥ ገባ ከተባለበት ጊዜ አንስቶ በቦታው የነበረውን አጠቃላይ ኩነት ለመላው የኢትዮጵያ ህዝብ ስናደርስ የቆየን በመሆናችን ህፃን ማርኮን ተገኝቷል፣ መምህሯ ይዛው ሄዳለች የሚል መረጃ መሰራጨቱን ተከትሎ የበዙ የስልክ ጥሪዎች ወደ ጉራማይሌ ሚዲያ መጥተዋል። ጉራማይሌ ሚዲያም የመረጃውን እውነት ነት ለማረጋገጥ በፍለጋ ላይ የበዙ ቀናትን ያሳለፈውና እስከዛሬ የነበሩ ጉዳዮች ላይ መረጃዎችን ሲያደርሰን ወደ ነበረው የህፃን ማርኮን ቤተሰብ የቅርብ ሰው ጋር ደውለናል። በርከት ያሉ ጉዳዮችንም በዚህ ቆይታ ውስጥ ታደምጣላችሁ። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም ሰብስክራይብ በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎቻችንን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በኮመንት መስጫው ላይ አስቀምጡልን። የህፃን ማርኮንን ጉዳይ በተመለከተ ወደ አጣራንበትና ወደ ደወልነው ስልክ ከመሻገራችን በፊት ግን አንድ የጥንቃቄ መረጃ እናድርሳችሁ። ከቀኑ 7 ሰዓት በቦሌ ክፍለ ከተማ ወረዳ 9 ልዩ ቦታው ፊጋ እየተባለ በሚጠራው አካባቢ ባለው ኒው ፓራዳይም መዋለ ህፃናት ትምህርት ቤት ውስጥ ከዋናው መንገድ ጥሶ የገባ ጎርፍ በክፍል ውስጥ የነበሩ እድሜያቸው ከአራት እስከ 7 የሆኑ 87 ተማሪዎች በጎርፍ መከበባቸው ተሰምቷል። የኮሚሽኑ የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ እንደተናገሩት የእሳትና አደጋ ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞችና ከትምህርት ቤቱ ማህበረሰብ ጋር በመተባበር 85ቱንም ተማሪዎች ምንም አይነት ጉዳት ሳይደርስባቸው በጎርፍ ከተያዙበት ክፍል ውስጥ ማውጣት ተችሏል ብለዋል። በዚህ ሂደት የኒው ፓራዳይ ትምህርት ቤት መምህራንና የአስተዳደር አካላት የአደጋ ጊዜ ሰራተኞች እስኪደርሱ ተማሪዎቹን በማረጋጋትና የቻሉትን ሁሉ በማድረጋቸው ኮሚሽን መስሪያ ቤታችን ምስጋናውን ያቀርባል ሲሉም አክለዋል። ቀጣዩ የክረምት ጊዜ የሚበረታ በመሆኑ ሁሉም ህብረተሰብ ከኮሚሽን መስሪያ ቤቱና ከሚመለከታቸው ተቋማት ጋር በተከታታይ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርጉም አሳስበዋል። ጉራማይሌ ሚዲያም እንደዚህ አይነት አደጋዎች ክረምቱ አሁን እየጠነከረ መምጣቱ አይቀሬ ነውና ሁሉም ማህበረሰብ ጥንቃቄ ሊያደርግ ይገባል፣ ወላጅ የልጆቹን መዋያ ጠንቅቆ ሊያውቅና ሊከታተል ይገባል የሚለው መልእክቷን በዚሁ አጋጣሚ እያስተላለፈች ህፃን ማርኮን ወደ ተመለከተው መረጃችን ተሻገርን። ከላይ በመግቢያችን እንዳስተዋወቅናችሁ የህፃን ማርኮን ጉዳይ ወደሚመለከተው መረጃችን ነው የምንሻገረው። ህፃን ማርኮን በጎርፍ መወሰዱ ከተሰማ ጊዜ አንስቶ ትክክለኛም ሆነ ፍጹም ሐሰት የሆኑ መረጃዎች ሲሰራጩ ተመልክተናል፣ አድምጠናል። ጉራማይሌ ሚዲያ የህፃን ማርኮን መጥፋት ከተሰማ ጊዜ አንስቶ የተለያዩ መረጃዎችን ከአካባቢው በምታገኛቸው ምንጮች አማካኝነት ለአድማጭ ቤተሰቦች በማድረስ ላይ በመሆኗ የበዙ የስልክ ጥሪዎችን በየዕለቱ ታስተናግዳለች። በማህበራዊ ትስስር ገጾች ላይ ህፃን ማርኮን ተገኘ፣ የወሰደችው መምህሩ ናት የሚል መረጃ መሰራጨቱን ተከትሎም የመረጃውን እውነትነት ለማረጋገጥ የሚደወሉ ስልኮች የበዙ ከመሆናቸው አንጻር ጉራማይሌ ሚዲያም እውን ህፃን ማርኮን ተገኘ ወይ ስትል የፍለጋውን ስራ ወጣቶችን በማስተባበር ሲሰራ ወደ ነበረው ወጣት ጅብሪል ደውለናል። ሰላም ጅብሪል፣ እንደምን ነህ? አልሐምዱሊላህ፣ እንዴት ነህ? አንድ ማህበራዊ ሚዲያ ላይ የሚተላለፍ መልእክትን ተመልክተው ምንድነው ማለት እኛ የተመለከትነው አንዲት መምህር ይዛው ሄዳለች አልጠፋም የሚል ነገር አፈራክቶ የተመለከትነው። ታዲያ እናቴ ነች የደወለችልኝ መጀመሪያ ከመስሪያ ቤት ሆና ደወለችልኝ። ኦኬ፣ ምንም አይነት የተጨበጠ ማስረጃ በሌለበት የቤተሰቡን ሰላም ለመረበሽ የሚደረግ ጥረት ነው። ይሄ ቤተሰቡን ሰላም እንዳያገኝ፣ ቤተሰቡ ተረጋግቶ እንዳይቀመጥ የሚደረግ ጥረት እንጂ ምንም አይነት
የተገኘ ሆነ አስተማሪን በኩል የሚባለው በትምህርት ቤቱን በኩል የሚባለው ምንም ነገር የለም። እኛ መቼም ሰፈራችን በራችን ላይ ነው ይሄ ነገር የተፈጠረው። ምንም ነገር ቢኖር ከኛ በፊት የሚሰማ አይኖርም። ትክክል። ዝም ብለው ቤተሰቡን የመረበሽ ስራ ነው እየሰራሉት። አራሻቸውን ለማጣራት እየሞከርን ነው፣ ግን ማግኘት አልቻልንም እንጂ የሚያጠፋፋን ነበር ብናቃቸውማ። መልካም። አይ እኛም እስቲ እናፈላልጋቸዋለን። የተወሰነ ያገኘነው አንድ ደረጃው ላይ ነበር። የሚያናደን ምን መሰለ፣ ተጨማሪ የሚያናደን ሰው እንደው እንደዚህ ውሸትን የሚከተለው ነገር ያናደናል። እኛ አሁን ምንም አይነት መረጃ ቢኖር በእናንተ በኩል ነበር የምናደርሰው። ትክክል። ይሄ ገይ እናንተ ጋር ከመጀመሪያ ጀምሮ ስትከታተሉት የነበረ ኬዝ ነው። ምንም አይነት ሌላ ሚዲያ አናውቅም። በቴሌቪዥንም ደረጃ ሌላ ማንንም አናውቅም። ከመጀመሪያው ጀምሮ አንድ እናንተ ናችሁ ያላችሁት እና እኛ ምንም መረጃ ሲኖር በእናንተ በኩል ነበር ለህዝቡ እናሳውቀውና ህዝቡ ሌሎችም ባይሰማ ባይረበሽ አሁንም ጸሎት ያርግ። በተረፈ ምንም የተፈጠረ አዲስ ነገር እንደሌለ እንዲያውቅ ነው አጠቃላይ እኛ የምንፈልገው። ትክክል። ህዝቡ አሁን የሚመጡ መረጃዎችን እንዲያምን እያደረገ ያለው የህፃን ማርኮን ላይ ያለው ጉጉት፣ የመገኘቱ ጉጉት በጣም ሰው ላይ መኖሩንም ማሳያ ነው የሚሆነው። እነዚህ አጭበርባሪዎቹም ይሄንን መሰረት አድርገው እየሰሩ እንደሆነ ነው የሚያመላክተው። ይሄ ከተሰማ በኋላ እናንተ ምን አይነት አካሄድ ይዛችሁ ጉዳዩ ከሰማችሁት በኋላ እውነት እናንተንም የማሸነፍ መረጃው እናንተንም የማስደንገጥ ነገር ነበረው? ከዛ ለማጣራት ነው። ይሄ ነገር በጣም ነው የሚያስደነግጠው። እኔ ራሱ ስሰማ እንደዚህ ወደ እናቴ ነች የደወለችልኝ። መጀመሪያ ከመስሪያ ቤት ሆና ደወለችልኝ። እናቴ ደውላ ጅብሪል፣ እኔ አሁን ቢሮ ሆኜ አይቼሽ ነው በቪዲዮ እንደዚህ አስተማሪ ምናምን እየተባለ ነው እስኪ ገብተህ እይ አለችኝ። ከዛ ወዲያው እኔ ዩቲዩብ ላይ ገብቼ አየሁ። እኔም እዛው በር ላይ ነኝ እንግዲህ እየወጣሁ እመለሳለሁ። እየወጣሁ ልቤም ይደነግጣል፣ ግን በቃ ምንም ነገር የለም። ሁሉ ነገር ባለበት ምቱም እንደቀጠለ ነው፣ ሰፈሩም ጭር ያለ ነው። ከጓደኞቼ ጋርም ተመካከርን፣ ግን ምንም ነገር ስለሌለ ከማዘን ከመናደድ ውጭ እና ያዩበትን ዩቲዩብ ገጹን እንዲነግሩኝ ከማድረግ ጥረት ውጭ ስልካቸውን እንደዚህ የለቀቁትን ከማጣራት ውጭ ምንም ማድረግ አልቻሉም። ግን ምንም ያገኘነው ነገር የለም። እንደዚህ አይነት ነገር ለቤተሰቡ ሰላም ሲባል ባይደረግ ደስ ይላል። ስለዚህ መረጃው ውሸት ነው፣ ምንም የተገኘ ነገር የለም። ውሸት ነው። እኛንም በጣም ልባችንን ቀን በቀን እያስደነገጠን ያለ ነገር ነው። እንደዚህ አይነት ነገር በሰማን ቁጥር ብዙ ሰው ይደውልልናል። የሚደውለው ሰው ሁላ እውነት ይመስለዋል። አንተም ራስህ በራስህ እርግጣ ኪስ ለምሳሌ አንተ 100 ብር ኖሮ 100 ብሯን ኪስ እያያት ኪስ 10,000 ብር አለ እንደመባል ነው ያስደነግጣል። የሌለህን አለ እንደመባል ነው እና ይህ በጣም እኛ ቀን በቀን እያስጨነቀን ያለ ነገር ነው። እንደው ፈጣሪ አሁንም ጸሎት ሁሉም ያርግልን፣ ግን ምንም የተገኘ ነገር የለም። ቤተሰቡ ይህን ጉዳይ ሰማ? አዲስ የተወራ ጉዳይ ይሰማል። ያው ሰው በሰው ይደውላል እኮ እኛ ጋርም ይደውላል፣ እንኳን ቤተሰቡ ጋር እኛም የሰፈር ወጣቶች ይደውላል። የአባትየውም ስልክ ሚዲያዎች ላይ ምናምን ከዚህ በፊት ተሰጥቶ ስለነበረ ያው ሰው ከመጨነቅ ከማዘን መደወሉ አይቀርም። እኛ በጣም አሁን ድረስ የምናዝነው እንኳን በራችን እኮ ነው፣ ሰፈራችን ነው። ስቦን እኮ እያየረ ነው የምንውለው ምን እንዲሆን ሲወደቅበትን። እንደዚህ በሰው ህመም ላይ እንደዚህ አይነት ነገር የሚሰሩ ሰዎችም ምን አይነት ስነልቦና ቢኖራቸው እንደሆነ ግራ የሚያጋባ ነው። እኛም አዝነን ደንግጠን ነው ወደ አንተ ደውል ይቻል። ጅብሪል፣ የመጨረሻ ላድርገውና አሁን እስኪ አካባቢው ምን ይመስላል? ያ ሁሉ ፍለጋ አድርጋችኋል፣ እናንተም ብዙ መጥታችኋል። በአባትየው ጥየቃም ፍለጋችሁን እንድታቆሙም ተጠይቃችሁ ፍለጋችሁን አሁን አቁማችሁ ያላችሁት አካባቢው ሁኔታው ምን ይመስላል? ቤተሰብ ያለበት ሁኔታ ምን ይመስላል? አሁን ጅብሪል፣ መልካም ምን መሰለ፣ አሁን እኔ በጣም የሚያሳዝነኝና የሚያበሳጨኝ ነገር አንድ ነገር ነው። በጣም ማርኮንን የሚያክል የ4 ዓመት ልጅ አተናል። እሱንም አተን እሱ የተወሰደበት ቦታ ጋር ያለው ክፍተት አሁንም አለ። በትምህርት ቤቱ በኩል በጣም ቸልተኝነት ይታያል። አሁንም ምንም መፍትሄ ትምህርት ቤቱ እንደው እንደው የሚገርም ሌሎች ትምህርት ቤቶች በዛው መንገድ ላይ ወደታች ሰሜን ማዘጋጃ ድረስ አሉ። እነሱ ትምህርት ቤቶች ገና ይሄ ኬዝ ተፈጠረ ሲባል በማግስቱ ቆርቆሮ እንጨት ገዝተው ሁሉም ቱባቸውን ደፋፈሉ። ይሄ ግን ትምህርት ቤት እኔ ማን ነው ኃላፊው? እኔ አሁን ይኸውልህ፣ እኛ ብዙ ኃይል አለን፣ ብዙ ወጣት አለ፣ በስሬ ብዙ ወንድ አለ። እኛ በሌላም ካሰቡት ግን ምንድን ነው የሚፈልጉት ከኛ? በህጋዊ መንገድ እንጂ እኛ ከአቅማችን በላይ ነው እየጠበቅናቸው ነው። እስካሁን መፍትሄ አላበጁ ማለት ጉድጓዱን አካባቢ መከለልን ጨምሮ ሌሎች ህጻናት ኮን ወድቆበት እስከዛ ጠፋ ወደ ወንዝ እስከገባበት ድረስ ያለው መንገድ አሁንም ክፍት ነው። ሌላ ህፃን እስኪሞት ነው የሚጠበቀው? ለምን አያጡም? 2-3 ተናግረናል። መጀመሪያ በዲፕሎማሲ እንጨርስ ብለን ነው። ግን ትምህርት ቤቱ ምን አይነት አሰራር እንደሆነ አላውቅም።
በአካል አግኝታችሁ አናግራችኋል? አዎ ነግረናል። አስተዳደሩን ያጣ ነው ለኖርማሊ ለፋይናንሶቹ ለአስተማሪዎቹ አንድ ለቴ ተናግረናል። ኤልቤቴል ትምህርት ቤት በዛው ጋር አለ እሱ ወዲያ ነው ያሉትን ክፍተቶች እንዳለ የደፋፈነ አንድ ላዛርስ ነው ይሄን ክፍተት የፈጠረው። ተጠማሪ ደግሞ ምን መሰለ አሁን ጻም ማርኮን አተናል በሱ ምክንያት አንደው የተቸገሩ አንድ 10 ህጻናትን ትምህርት ቤቱ ራሱ ላዛርስ የተቸገሩ እንላቸውን መርጠን እነሱም በሱ መታሰቢያ እንዲያስተምርልንም እንፈልጋለን። እሱንም ጥረት ያደረግን ነው ኤልቤቴልም ከጎናችንም ብሎናል ዳይሬክተሩን አናግረው እሱም አንድ 5 ልጅ እንዲያስተምርልን ላዛርስ ስታንዳርድ 10 እንደው 15 ደህ እንኳን በማርኮን ቢታሰብልን ይሄ በቃ ወላጆችም የነዛ የነዚህ 15 ልጆች እናት አባቶችም ደግሞ ልጆቻቸው ለቁም ነገር ሲደርሱ ድረስ መቼም በአሁን ሰዓት የትምህርት ቤት ክፍያ ታቋለ ህፃን ማርኮን ያስታውሱታል ገብቷል በሰማይ እንኳን ነፍስ እንድታርፍ ትልቅ አስተዋጽኦ ነው። ምክንያቱም ይሆናል ለሌላ ደሃ መረጃ። ትክክል። እንደዚህ አይነት እንቅስቃሴዎች አሉ። በተረፈ በትቦ በኩል ያለው ተገቢው አካል እንደው ያስገድድና ያሳጥርልን። ተገቢው አካል ተገቢውን እርምጃ ትምህርት ቤቱ መቀጣትም ካለበት መቀጣት ወይም ማሰራትም ካለበት ያን ቦታ ማሰራት። አሁን የቀረው እሱ ነው። በተረፈ ግን እንዳልኩ ተማሪዎችን 15 ልጆችን በላዛርስ በኩል 10 በኤልቤቴል በኩል 15 ልጆችን ለቀጣይ አመት እንዲያስተምሩልን ለማናገር እቅሬን ነው። በጣም ደስ የሚል ህፃን ማርኮንንም በበጎ መልኩ ማስተዋወስ የሚችል ሐሳብ ነው። ወጣት ጅብሪል ያነሳው ደስ የሚል ነው። የመጨረሻ ላርገውና ጅብሪል አሁን እነዚህ ሐሰተኛ መረጃ የሚያሰራጩ አካላትን በተመለከተ ከዛም ባለፈ ደግሞ አሁን ፍለጋውን አቁማችሁ ነው ያላችሁትና በፍለጋው ላይ በስርክ ብዙ ወጣቶች ነበሩ። እኛም ከዚህ በፊት በነበሩ ዘገባዎቻችን እናንተን መመስገን እንደሚገባችሁም ስናወራ ነበር። በዘገባዎቻችን ይሄንንም አካተን ብዙ ዘገባዎችን ሰርተናል። በአንተ በኩል እስቲ ቀደም እንደነገርኩ ሐሰተኛ መረጃ የሚያሰራጩትንም ወገኖችን አስመልክቶ መልእክትን ማስተላልፈ በዛውም ደግሞ አብሮክ ሲለቁ አብሮክ ሲሰሩ የነበሩ ልጆችንም በዚህ አጋጣሚ እንድታመሰግናቸው መልእክትም በመጨረሻ አጠቃላይ ማቀም ፈልገው ነገር ካለ እንድትጠ አኔ አጠቃላይ የአዲስ አበባ ልጅ ያራድዬ ልጅ ነው። ሁሉንም በጣም አመሰግናለሁ። በውጭም በሀገር ውስጥም ያሉትን ደግሞ ከፍለ ሀገርም ያሉ ኢትዮጵያውያንን ደግሞ ቀጥሎ ማመስገን እፈልጋለሁ። ያው ቅድሚያ ያልኩ አዲስ አበባ ሁሉም አዲስ አበባ አካባቢ ያለ ስለመጣ ነው። ከፍለ ሀገር ያሉት ደግሞ ሁሉም ከያጣቸው ሲደውሉልን ነበር። እነሱንም በጣም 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 እናመሰግናለን። ቀጥሎ በውጭም ያሉ የሚደውሉ ከተለያየ ቦታ ምን እናገዝ መቼ ነው እንምጣ የሚሉ አሁን ድረስ እየደወሉ አሉ። እንምጣ እናገዝ እንስራ የሚሉ አሉ። ሁሉንም እናመሰግናለን ነው ምንለው። ተጨማሪ የሰፈሪ ልጅማ ጀሜ በጣም በጣም ሁሉንም በጣም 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 ያመሰግናል አባትየው። እኛም ያው ደስታን ደስበር ማመሰጋገን ነው የሚሆነብን። እኛ አንድ አያሳስብ ለደስና እናመሰግናለን። እና ግን እነዚህ ዩቲዩበሮች የሚባሉትን አጠቃላይ ፈጣሪ ልቦና ይስጣቸው። እንደው በሰው ህይወት ሳንቲም ለማግኘት ጥረት ከማድረግ እውነታን ብቻ ይዘው ቢሰሩ ጥሩ ነው እንላለን። እንደዚህም ቤተሰብም ባይረብሽ መልካም። ጥሩ አንገብጋቢ የሆነ ጉዳይ ነው ያነሳኸው። ብዙዎች ቤተሰብንም ያላማከሩ ዘገባዎች እንዲሰሩም እየተመለከትን ነው። እኛም ደግሞ በተገቢ መልኩ እንግዲህ እነዛን የሚሰራጩ ሐሰተኛ መረጃዎችን መመከት የሚያስችሉ መረጃዎችን ነው እያሰራጨን የምንገኘው። አንተም አብረህም ሆነ ከዛው ከአካባቢ መረጃዎችን እየሰጠህን ቆይታ አድርገሃል። የእውነት እጅግ አድርገን ነው በጉራማይሌ ሚዲያ ተመልካቾች ስም አድማጮች ስም የማመሰግነው። ጅብሪል አዲስ ነገር ሲኖር ደውልልሃል። እሺ ወንድሜ፣ እኛም እናመሰግናለን። አጠቃላይ ህዝቡ ከጉራማይሌ ውጪ በህፃን ማርኮን ዙሪያ የሚለቀቁ ዘገባዎችን ባያምን እንላለን። መልካም፣ እናመሰግናለን ጅብሪል። እሺ ወንድሜ፣ ቻው ቻው። ተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡናቸው ያልናቸው መረጃዎች አጠናቀርንበት የመረጃ ሰዓታችን የሰማችሁትን ይመስል ነበር። ጉራማይሌ ሚዲያም በዚሁ አጋጣሚ የትኛውም አይነት መረጃዎችን ከትክክለኛ የመረጃ ምንጮች ትወስዱም ዘንድ በዚሁ አጋጣሚ ጉራማይሌ ሚዲያ መልእክቷን ማስተላለፍም ትወዳለች። ለዩቲዩብ ቻናላችን አዲስ ከሆናችሁም ሰብስክራይብ በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላል ሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሐሳብ አስተያየት ካላችሁም በኮመንት መስጫው ላይ አስቀምጡልን። በድጋሚ ስለነበረን ቆይታ አመሰግነን ሰናይ ጊዜ።